እጆቻችሁን አንሱና እንጸልያለን መንፈስ ቅዱስ ዛሬ በኃይሉና በክብሩ ይገናኘን በኢየሱስ ስም ሃሌሉያ ዛሬ በበሽታ ላይ ተቀብታችሁ ሄዱ በጨለማ ላይ ተቀብታችሁ ሄዱ በዘረር ግማን ላይ ተቀብታችሁ ሄዱ በውድቀት ላይ ተቀብታችሁ ሄዱ ለወንጌል ክብር ተቀብታችሁ ሄዱ ቤተሰባችሁን በሚታደግ እግዚአብሔር ክብር ተቀብታችሁ ሄዱ የታሰረውን በሚፈታ እግዚአብሔር ክብር ተሞልታችሁ ሄዱ ዛሬ የታዘውን በሚያስለቅቅ እግዚአብሔር ክብር ተሞሉ ዛሬ የሚያስመልስ እግዚአብሔር ክብር ዛሬ ይገናኛችሁ በኢየሱስ ስም እግዚአብሔር በዚህ ወር ተናግሮናል የማስመለስ ወር ነው ብሎናል እንዲያውም የታላቅ ማስመለስ ወር ነው ብሎናል ዛሬ አንድ ሰው ዳዊት ለማስመለስ እንደተቀባ አንድ ሰው ለማስመለስ ይቀባል ትውልዱን ከሞት ለማስመለጥ ዘሩን ከሞት ለማስመለጥ አገሩን ከሞት ለማስመለጥ ቤተክርስቲያኑን ከሞት ለማስመለጥ ከጨለማ ለመታደግ አንድን ሰው እግዚአብሔር ዛሬ ይቀባዋል ሃሌሉያ ሃሌሉያ የተሰበረን የሚጠግን የወደቀን የሚያነሳ የታመመን የሚፈውስ የእግዚአብሔር መንፈስ በአንድ ሰው ላይ ዛሬ ይወርዳል ያ ሰው የሚያምን ሰው ነው ተቀበሉ በጌታ በኢየሱስ ስም የእግዚአብሔር ህልውና በመካከላችን ነው መንፈስ ቅዱስ በኃይልና በስልጣን በመካከላችን ነው እኔ ሳልሆን እርሱ ይዳስሳቸዋል እርሱ ይነካቸዋል እሱ ይነካቸዋል ልባችሁ ዝግጁ ነው ወይ እየጠየኳችሁ ነው ዛሬ በክብሩ ትነካላችሁ ነገራችሁ በክብሩ ይነካል ህይወታችሁ በክብሩ ይነካል ስለዚህ አንድ ነገር እናረጋለን ሃሌሉያ መጽሐፍ ቅዱስ ሲናገር በኢየሱስ ክርስቶስ ሥራ ሁላችን ወደ አብ መግባት አለን ይላል የኢየሱስ ክርስቶስ ሥራ ማለት ደግሞ የመስቀሉ ሥራ ማለት ነው በመስቀል ላይ ባፈሰሰው ደም ሁላችን ወደ እግዚአብሔር መግባት አለን ደሙ በህይወታችን ይሄን ያደርጋል አንደኛው ነገር የኛ ያልሆነውን ሁሉ የኛ አድርጎታል ሁለተኛው ግን ወደ እግዚአብሔር ለመቅረብ ወይም እግዚአብሔር ወደ እኛ እንዲቀርብ እኛ ወደ እግዚአብሔር እንድንቀርብ ብቃትን ይሰጠናል አሜን በኢየሱስ ክርስቶስ ደም ስንረጭ ስጋችን ይቀደሳል አሜን መንፈሳችን ይቀደሳል አሜን ነፍሳችን ይቀደሳል አሜን የእግዚአብሔር ቅባት በብሉይ ኪዳን በሰዎች ላይ ከመምጣቱ በፊት የሚቀቡ ሰዎች በውሃ ይታጠባሉ ደም ይረጫሉ መጨረሻ ላይ በቅባት ይቀባሉ ስለዚህ ይወላችሁ ቅድም በእግዚአብሔር ቃል አመናችሁ ከሆነ ታጥባችኋል አሜን ምን አለ ጌታ ሲናገር ከነገርኳችሁ ቃል የተነሳ ንጹሃን ናችሁ አለ በትክክል ቃሉ ልባችሁን ወቅሷችሁ ከሆነ ከዚህ በኋላ ላለው በረከት ዝግጁ ናችሁ ማለት ነው አሜን ቃሉን ዝም ብላችሁ በፍዘት በድንዘት ከሆነ የሰማችሁት አልታጠባችሁ የመጀመሪያው ስቴፕ በእግዚአብሔር ቃል ውስጥ መታጠብ ነው በቃሉ መታጠብ ጎናችሁ ያለውን ሰው በቃሉ መታጠብ በሉት መታጠብ ምንድነው የሚያደርገው ከዛም ከዚህም ፒክ ያደረግነውን የያዝነውን አቧራ ቆሻሻ ያስወግዳል ስለዚህ ቅድም ቃሉን ከልባችሁ ሰምታችሁ ከሆነ ከዛ ቃል የተነሳ እነዛ አባዋራዎች ተራግፈዋል ማለት ነው ካል ተራገፉና ዝም ብላችሁ ከሆነ የሰማችሁት ግን ከዚህ በኋላ ያለው ነገር ገና ነው ማለት ነው የመጀመሪያው ስቴፕ ይሄ ነው ሁለተኛው በኢየሱስ ክርስቶስ ደም መረጨት ነው የኢየሱስ ክርስቶስ ደም ደግሞ የእግዚአብሔርን ጽድቅና ቅድስና ያላብሰናል ያኔ ለቀባቱ ብቁ እንሆናለን ለኃይሉ ብቁ እንሆናለን አሜን በኢየሱስ ክርስቶስ ደም سنሸፈን አካላችን የኛ አካል ብቻ መሆኑ ይቀራል የመለኮት ኃይል ያርፍበታል አሜን አይናችን የኛ አይን ብቻ መሆኑ ይቀራል የመለኮት አይን ይሰራበታል አሜን እግራችን የኛ እግር ብቻ መሆኑ ይቀራል አሜን የመለኮት ኃይል ያልፍበታል አሜን በኢየሱስ ደም سنሸፈን ስለዚህ አሁን እጆቻችሁን አንሱና እንላለን ጌታ ሆይ በሉት በኢየሱስ ደም ሸፈነኝ ጌታ ኢየሱስ ሆይ የኔ ሊቀ ካህን
بدمهر چنج انات الله كبردو يلك نچون الله اهون بدمك قدسني اهون بدمك قدسني اهون بدمك قدسني دمه ينصعنيال بلوت رنياچو يرچاچو فقدولت ليقه كهانه يسوس هو يبلوت بدمهر چنج كامصا هولو انصاي كبدل هولو انصاي عندبتي بدمه يترچي يهون اجوچي بدمه يرچو اغري بدمه يرچ امروي بدمه يرچ لبوناي بدمه يرچ سغاي بدمه يرچ يالتقدس يا سونت كفلا ينوري او جيتا يسوس اهون قدسي بدمه قدسي لقباتك قدسي لصقاه قدسي لهايلك قدسي بدمه شفني سلا شفنكن يا مسكنهالو سلا رجهن يا مسكنهالو سلا قدسكن يا مسكنهالو هاليلويا كبر لغيتا يهون سو ايهن نو يمنايو معناتنا كذا بوالا بنزي سوتش لاي كامنو يغزابير كبر بهايل بسغاتشو سايقري متال بمنفساتشو بسغاتشو ባለፈው ዲሞንስትሬት አድርገናል መቀጠል የሰዎቹ ጉዳይ ነው የራሳቸው ግን መንገዱን አሳይተናችኋል መንገዱ ይሄ ነው በኢየሱስ ደም መሸፈን በጌታ በኢየሱስ ቃል መታጠብ መቀደስ በደሙ ሊረጩ ለተመረጡ ይላል በኢየሱስ ደም ተሸፈናችሁ የእግዚአብሔር ቅባት በላያችሁ ላይ ይምጣ እንዲ ከሆነ በአዳም የተዘጋ በክርስቶስ ይከፈትላችኋል አሜን በአዳም የተነፈጋችሁ በክርስቶስ ይቀርብላችኋል አሜን ሃሌሉያ ይህ ቀናችሁ ነው አሜን ይህ የቀባት ቀጠሮ ቀን ነው አሜን የቀባት ቀጠሮ ቀን ነው ይሄ ይህ የቀጠሮ ቀን ነው Hallelujah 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 መንፈሳዊ አይናችሁ ሊከፈት ጆሮአችሁ ሊሰማ ሰውነታችሁ የክብሩ መገለጫ ሊሆን የተቀጠረበት ቀን ነው የቀጠሮ ቀናችሁ ነው ይሄ የቀጠሮ ቀናችሁ ነው እናንተ የቀጠሮ ቀን ነው Thank you.
አለ አለ ገለው አለ ለገለው ነው ለምን ለምን አስቸጋሪ ሰው ነው አስቸጋሪ ሰው ነው ለምን ደም ትገለው ቀባት እንዳይቀባና እንዳያከለክል እንዳይናገር ዘር ማንዘሮች እንዳያድን ቺና ገለው አለ ነው የምትለው ምን ያህል ጊዜ ሆነ በሱ ውስጥ ከገባ 30 ከህፃንነቱ ጀምሮ ከብላት ከህፃንነቱ ጀምሮ የናት ያባቱና ድግምት ነኝ የናት ያባቱና ድግምት ነ ስንቱ ነ ያለው በሱ ውስጥ 38 ሚሊየን 38 ሚሊየን ድግምት ከዘር የመጣ ክፉ መንፈስ አሁን ወጣ በኢየሱስ ስም ገለዋል ሆረ ወጣ ነው ያልኩ ወጣ ምን አርጋል እስካሁን እንዴት አርግ በየመንገዱ ወረወረዋለሁ ፌንት ያደረኩ ጥለዋለሁ ፌንት ያደረገ ይወድቃል አንተ ነህ ያን የምታደርገው ሐሙስ ለታም ጥየው ነበር እ ሐሙስ ለታም ጥየው ነበር አሁን ሐሙስ አህ የዚህ የፋሲካ ሐሙስ እና ሰዎች አንዘተው ወደ ቤት ወሰዱት አዳኑት ልገለው ነበር ያንለትም ልትገለው ነበር አህ ምን በሽታ ነው የሰጠው ኪንታሮት ጨጓራ ከሆዱ ደግሞ ደም አስወጣታለሁ ደም ታስወጣዋለህ አዎ ለ31 አመት ጥኑ ማለት 31 አመት ነው የታመመው አንተ ነህ ይሄን ያደረከው በጽሙ አ በሉጣ ሆን እሺ በሽታን ይዘይድ ውጣውን በኢየሱስም በሉጣ ውጣ በኢየሱስም አዝዣለሁ ውጣ በኢየሱስም ውጣ በኢየሱስም ዘላለም ነጻ ሁን አይዞ ሰላም ነው ናይዞ ሰላም ነው ሰላም ነው ማን ትባላለህ ስሜ በጥንቆላ ይወጣው ሸዋዬ ነበር አሁን በራሴ አብርሃም ብያለሁ በጥንቆላ ነው ሸዋዬ አሁን በመዝገብ ላይ በህግ የሚታወቀው ስምህ ማን ነው? ሸዋዬ። ጠንቋይ ነው ያወጣው ያን? ጠንቆ አባቴ ነው በጥንቆላ ይገላል ሲሉት እሱ ነው እንደዛ ያደረገው። እንደንዳት ሞት ፈልጎ። አይ እሱን ይገላል ሲሉ ጠንቋው ስሜን ቀይሮት ነው። አሁን ምን ይስማሃል? ምን ተሰማው? አሁን ያዞረይ ጥለይ ነበር አሁን ሰላም ነው። እዚህ ጋር ሁሉ ውስጤን በሙሉ እንትን አይምሮ እንደዚህ ያዞረይ ነበር። ያዞረህ ነበር። እስኪ ወደኔ ተመልከት ወደኔ እጻሁን ለዘላለም በኢየሱስ ተነስ እጻሁን ለዘላለም የክፉ መርዝ ከህይወትሽ ላይ ይውጣ አስወጪ ይውጣ ውጣ በኢየሱስ ስም ከውስጧ አብ ያልተከለ ሁሉ እዚህ ግቢም ያላችሁ ቴሌቪዥንም ታዩ ይነቀል በኢየሱስ ስም አብ ያልተከለው ከህይወታችሁ ላይ ይነቀል በኢየሱስ ስም ከሰውነታችሁ ላይ ይነቀል በኢየሱስ ስም አብ ያልተከለው በህልም ይሁን በድግምት ይሁን በማንኛውም መንገድ ወደ ውስጣችሁ የገባ የጨለማ አሰራር አሁን ይውጣ በጌታ በኢየሱስ ስም የምታምኑ ውጣ በሉት ለኪሳራ ምክንያት የሆነ ለውድቀት ምክንያት የሆነ ለስቃይ ምክንያት የሆነ ሁልጊዜ የሚከተላችሁ የጨለማ አሰራር አሁን ውጣ በጌታ በኢየሱስ ስም በድግምት የገባ የጥንቆላ አሰራር የሟርታ አሰራር ውጣ በሉት በጌታ በኢየሱስ ስም ውጣ በሉት ውጣ በሉት በጌታ በኢየሱስ ስም ውጣ በሉት በጌታ በኢየሱስ ስም በመንፈስ ቅዱስ እሳት እንዲወጣ ፍቀዱለት ውጣ በሉት
ውጣ በሉት አብ ያልተከለው የኪሳራ ምክንያት የመከራ ምክንያት የውድቀት ምክንያት ውጣ በሉት በጌታ በኢየሱስ ስም ውጣ በሉት በጌታ በኢየሱስ ስም ውጣ በሉት በጌታ በኢየሱስ ስም አስወጡት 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 አትፍቀዱለት እርሱ ተዋርዶ ይውጣ በየቦታው የሚያወርዳችሁ እሱ ዛሬ በእግዚአብሔር ቤት ይዋረድ ይዋረድ በጌታ በኢየሱስ ስም ውጣ በሉት በጌታ በኢየሱስ ስም ሆዳችሁ ውስጥ ያለ ውጣ በጌታ በኢየሱስ ስም ውጣ በጌታ በኢየሱስ ስም ውጣ በጌታ በኢየሱስ ስም አስወጡት አስወጡት ሰውነታችሁ የመንፈስ ቅዱስ ማደሪያ ነው የሚያከስራችሁ የህመም የውድቀት ግራ የመጋባት ምክንያት በሰውነታችሁ ውስጥ ዲያብሎስ ያስቀመጠው ነው እርሱ ዛሬ ይውጣ ከቅባቱ የተነሳ በመንፈስ ቅዱስ እሳት ውጣ በጌታ በኢየሱስ ስም አስወጡ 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 በጌታ በኢየሱስ ስም አስወጡ በጌታ በኢየሱስ ስም አስወጡ በጌታ በኢየሱስ ስም ከናንተ በተቃራኒ የሚሰራ በስውር በተቃራኒ የሚሰራ መንፈስ ብዙ አጋንንት በስውር ነው የሚሰራው እናንተ አታውቁትም በስውር ነው የሚሰራው ያከስራቸዋል እንዳትከናወኑ ያደርጋቸዋል እንዳታገቡ ያደርጋቸዋል ነገር ግን ማን ያደረገው እንዳለ አታውቁም ዛሬ አስወጡ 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 የበረከታችሁ ጠላት ይነቀል በኢየሱስ ስም የሰላማችሁ ጠላት ይነቀል በኢየሱስ ስም አስወጡት በጌታ በኢየሱስ ስም አስወጡት በጌታ በኢየሱስ ስም ውጣ በሉት ውጣ በሉት ውጣ በሉት ውጣ በሉት በጌታ በኢየሱስ ስም ውጣ በሉት በጌታ በኢየሱስ ስም ውጣ በሉት ውጣ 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 በጌታ በኢየሱስ ስም አትራሩለት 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 ጠላታችሁ ነው ወዳጃችሁ አይደለም ለሊት የመጣ ታጋለት ኩጀ ታላቁ ነብዬ ነው እኮ ታላቁ ነብዬ ነው አውጥቶ ወደዛ ታላቁ እግዚአብሔር ሰው ነው ታላቁ እግዚአብሔር ሰው ነው አጋንንቱ የሚለውን ስሙ ታላቁ the great man of god ታላቁ እግዚአብሔር ሰው ላንተ ታላቁ እግዚአብሔር ሰው ላንተ ነው እግዚአብሔር ሰው ታላቁ ነብዬ አ ታላቁ ነብዬ ነው አሰቃየው አሰቃየው ምን ይያረክ ሁለት ቀን ነው ቋንተ አንተን ያየው ሁለት ቀን ነው ሁለት ቀን አንተን ያየው ሁለት ቀን ነው ግን ሁለት ቀን ነው ያየው ቴሌቪዥኑን አው ይሄ እግዚአብሔር ሰው ነው አለ በቃ ይሄ እግዚአብሔር ሰው ጌታ ነው ከተቀበለ ስምንት ወሩ ነው እኮ ለምንድን ነው ይሄን ልጅ ያሰቃየው አ ታላቅባት አለ በላዩ ላይ ታላቅባት አለ በላዩ ላይ ታላቅባት አለ ታላቅባት እንደዙ የበደልኩ ሰው በዛ እንዳያገለግል ነው እንደዙ የበደልኩ ሰው ለም ግን እግዚአብሔር ያመሰግናሱ ይሁን በቃ ምድራዊ ይወታላፊ ለምን እንደው ይሄን ሰው ያስከው ለምን እንደ ያስከው ቅባት አለ በዙ ላይ ጥሪ አለው እሱ እንዳያገለግል ነው እንዳይለቀቅ ነው ማን ትባላለህ አንተ ክፉ ጨካኝ ዲያብሎስ ዲያብሎስ ስንቱ ነነ ያለው አሁን ስንቱ ነነ ህይወቱን ምትይዘው ብዙ ሚሊዮን አይቆጠርም አይቆጠርም ምን ያህል ጊዜ ያስከው አረ በዘመኑ ለብዶ ሰክቶ በህይወት ዘመኑ ከዘር ነው የመጣው ወንድሙንም ይኸው ወንድሙን አይምሮን ይሸበጣ አይኑን ጆሮን አሳምሜ በይውላችሁ ለወንድሙ ብሎ ነው የመጣው ትናንት ስነውስ ዛሬ ስናወራ ነበር ካገልጋይ ጋርና ሰው መማር አለበት ስንቱ ሰው የሚከተለውን ክፉ መንፈስ ያቀው ከዘር ዘር ዘር እየመጣ የሚከተለውን ዴሊቨራንስ በጣም ያስፈልጋል ጎናቸው ያለውን ሰው ነፃ መውጣት ያስፈልግ ይሆንን በሉት አአ ጥሪ ኖራቸዋል ስጦታ ይኖራቸዋል ጸጋ ይኖራቸዋል ግን ዴሊቨር ካልሆናችሁ ግን በባርነት ያለ የተጠራ ሰው
great man of God gin ببارنت ውስጥ ያለ ببارنت ሚያለቅስ ፍላጎት ይኖራል መሻት ይኖራል ግን ببارنت ውስጥ ነው የሚሆነው ጌታ ግን በቀባቱ ኃይል ቀንበር ይሰብራል አሜን ዛሬ ከዚህ ልጅ ላይ ለዘላለም ይሄ ቀንበር ተሰበረ ለቃችሁ ትውጡ አሁን በኢየሱስም ከዘሬ መጣ እኔ በቃኝ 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 ቶታላውን ወታሉ ኮን ወታውን በኢየሱስም ለኮንዱም ለኮንዱም ነው መጣው የኔን ጥያቄ ተው አምላኬ ብቻ ወንድሜን ማርልኝ በል አንተ አሁን ከሱ ላይ ወጣ ወታውን በኢየሱስም በል ወታው በል ቀጥል ሂዳውን ነፍሱን ትተ ሪውን ትተ ሂዳውን በኢየሱስም ወጣ ለዘላለም በኢየሱስም በጌታ በኢየሱስም ከቀባቱ የተነሳ ይላል እግዚአብሔር ቃል ቀንበሩ ምን ይላል ለዛ ነው የቀባት ቀን ብለን ያወጅ ነው ቀንበር የሚሰበርበት እግዚአብሔር ወደ ያዘላችሁ ጥሪ የምትለቀቀውበት እግዚአብሔር ወደ ያዘላችሁ ክብር የምትለቀቀውለት የበኩር ልጅን ልቀቅ አለ እግዚአብሔር የበኩር ልጅ እስራኤል በባርነት ምድር በግብጽ ተይዞ ነበር ፈርዖን በሚባል ክፉ ዛሬ እግዚአብሔር ነጻነታችሁን ያውጃል አሜን በአለም ሲስተም ከዘር በመጣ አርግማን በተለያየ ጥበብ ህይወታችሁን አስሮ ያዘ የጨለማ ኃይል አሁን ይሰበር በጌታ በኢየሱስም ይሰበር አሁን በጌታ በኢየሱስም ይሰበር አሁን በኢየሱስም ወደ ጥሪያችሁ እንዳትገቡ መንፈስ ቅዱስ ያስመሰለ መንፈሳዊ ያስመሰለ ኃጢያትን ያለማመደ አመጻን ያለማመደ ህይወታችሁን እየተቆጣጠረ ያለ የጨለማ መንፈስ አስወጡት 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 አሁን በጌታ በኢየሱስም ውጣ በሉት በጌታ በኢየሱስም አልፈቅድልህም በሉት በስውር በህይወቴ እንድትሰራ አልፈቅድም በትዳሬ እንድትሰራ አልፈቅድም በስራዬ እንድትሰራ አልፈቅድም በአገልግሎቴ እንድትሰራ አልፈቅድም ውጣ በጌታ በኢየሱስም ውጣ በጌታ በኢየሱስም ውጣ በጌታ በኢየሱስም በእግዚአብሔር ልጅ በጌታ በኢየሱስም የጨለማ ኃይል አዛለሁ አዛለሁ ዛሬ ወደ አንተ ተልከያለሁ በኢየሱስም አዛለሁ የእግዚአብሔርን ህዝብ ለቀውጣ በኢየሱስም ውጣ በጌታ በኢየሱስም ለቀውጣ በጌታ በኢየሱስም እግዚአብሔር ይልሃል ህዝቤን ልቀቅ ይልሃል አንተ ክፉ መንፈስ ውጣ በጌታ በኢየሱስም ውጣ በጌታ በኢየሱስም ከወዳችሁ ውስጥ ይውጣ አሁን አሁን ይውጣ በኢየሱስም አሁን ውጣ በኢየሱስም አሁን ውጣ በኢየሱስም አሁን ውጣ በኢየሱስም ዛኛው አዳራሽ ያላችሁ ግቢ ውስጥ ያላችሁ አስወጡት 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 ይሄን ቴሌቪዥን እያያችሁ ያላችሁ የእግዚአብሔር መንፈስ እርቀት አይወስነው ነጻነትን አወጅኩ በጌታ በኢየሱስም ረፍትን አወጅኩ በጌታ በኢየሱስም እርግማን ሰበርኩ በጌታ በኢየሱስም ድግምት ሰበርኩ በጌታ በኢየሱስም በኢየሱስም መጣ ወደ አንተ ድግምት ወደ አንተ በኢየሱስም መጣ ውደቅ በጌታ በኢየሱስም ውደቅ በጌታ በኢየሱስም ድግምት ውደቅ በጌታ በኢየሱስም መቀመጫ የለህም በሉት መኖሪያ የለህም መኖሪያ የለህም ጎጆህን አፈረስኩ መስፈሪያህን አፈረስኩ በኔ ላይ መስፈር አትችልም ኃጢአት ጎጆ ነው አመጻ ጎጆ ነው ክፋት ጎጆ ነው አጋንንት መጥቶ ያጋንንት ማደሪያ ነው አፍርሱ በኢየሱስም አፍርሱ በኢየሱስም አፍርሱ በኢየሱስም አውጣ በኢየሱስ ስም ቀጥል ለቀቃት ያንተ ማደር ያደለች የፍጻሜዋ ጌታ ወደ ህይወቷ መጥቷል ለቀመድ ግዴታ ነው ቀጥል አሃ ቀጥልታ አሜን
من سر الله موجة ساعتين أو ودا به يسوس أيوانم أيوانم لمن لمن أيوانم لمن ده ما يهونه من التارقات قلت الله لمن ده ما تقلت من أرقج وكابي تسوتشت ما موت اللبات ما موت اللبات ما نو هني فردو يزر منظر يزر منظر كزروا كطول دوا يمتى فرداتشو باتا كقد ما ياتوا يفرد كبات من دناو بتموت ما موت اللبات عيسك اللاتم بيت سوتشت سكيتا توني جلو سكيتا توني زال كلام سكاتاتو جربان تاني الله. أونيدن. السؤال إيش كم من سرتال؟ بكرم دايسا كلا تاريك الله أكرات. دايسا كلا تارجال. بمن. بسرا. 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 ليلا. يميان كرات بسرا ستواتين. تان كرات تار. ليلاس. بكرم تسطات. رفت سطات. سنتونا نو يالله كزري متى؟ بزونان. سنتنا شو؟ بزونان. سنت ما رتنا بزون. بمليون من كتره. السواق مسرو. بس سؤال يوم مسرو ما رتنا. كزري متى؟ كاياتي متى؟ أهون لك أتيد الله. يوم ترشى ساعتنا. وداون بي يسوس. قتل. يوم ترشى. هيداون بي يسوس. كيل باي يسوس يسوس يهدنا باي يسوس كبر لسمك فادر تانكيو أسوة طواهنا فادر سمي بروكي هون أهدي تنش، عايزوش، سلام نش، عندي نش، عايزوش بدك بعي، سلام نو، عندي نش، ما نسمش، هاوي، مان، هاوي، كيت عمل كام نو، كيت هانس أوتو شال، ده سبلو شال، ناي ساكلش كاياتش يمت آمن فسي واقعش ينبرة، زاري تبارو لشال. بيجيت أبي يسوع سمي من فسق الدس هاي سو نتشن هو ليورا سو. هalleluya. روتت علي لا تشوالج تنشوا الدرش يالاچو ودابا يسوسم كلام هاي
ሄድ በኢየሱስም ውጣ በኢየሱስም በስውር የምትኖር ጨለማ ኃይል ውጣ በኢየሱስም ሄድ በኢየሱስም ውጣ በኢየሱስም ስልጣን ሄዳውን በኢየሱስም ውጣ በኢየሱስም ቀጥል ሄድ በኢየሱስም ስልጣን ተቃጠላ ቀጥል ውጣ በኢየሱስም ነጻ ትሆን አሁን በጌታ በኢየሱስም ስልጣን ቀጥል ውጣ አሁን ነጻነቷን አውጃለሁ ቤቷን ህይወቷን ለቀ ሂድ ቀጥል ሂድ ውጣ በኢየሱስም ጊዜ አብቅቷል ሂዳውን በኢየሱስም ስልጣን ውጣ በኢየሱስም አንተ ጨለማ ኃይል ውጣ ወደ መጣበት ሂድ ሂድ በኢየሱስም በኢየሱስም ቀጥል ቀጥል የመጨረሻ ሂድ አንተ ሂድ ስፍራህ አይደለችም ቤት አይደለችም የምሬት መንፈስ በኢየሱስም ነጻ ሁኚ አሜን ወደ ኢየሱስም ስልጣን ቀጥል ሂድ ሂድ መጨረሻ በኢየሱስም ለምን ደም ተው? ለምን? ለምን? በጌታ በኢየሱስ ስም ስልጣን በመንፈስ ቅዱስ ሰዓት ሰዓት በኢየሱስ ስም በሽታ ይበላ በኢየሱስ ስም ስልጣን ነፍሰ ገዳይ በጌታ በኢየሱስ ስም ለቀ ሂድ ፈታት ሂድ በጌታ በኢየሱስ ስም አፋታው አሜን በኢየሱስ ስም አፋታው በጌታ በኢየሱስ ስም አፋታው በኢየሱስ ስም አንድ ሰው ወጥቶ ሲሄድ አየሁ ሷለ በጌታ በኢየሱስ ስም በኢየሱስ ስም አ ከሷ ጋር መኖር አትችልም ሄደሃል አሜን ያንተ አይደለችም በጌታ በኢየሱስ ስም አስለቅቄሃለሁ በጌታ በኢየሱስ ስም አሜን በኢየሱስ ስም ስልጣን አሜን ሂድ በኢየሱስ ስም ለጋለቀ ህይወቷ ለቀ ሂድ አሜን ድግምት ውጣ በኢየሱስም ያንተ አይደለችም ውጣ ይመጨረሻ ሂድ ሂዳውን በኢየሱስም
نصاحوني لزلالم وتو سيدا يوت كلو بالي عند سو فسكدو سات بيسوس سم قدم وطأ ستلوت يالوطا اهون تصورو مقرات ايتشلم بتفقدو لت كن وطا بلوت كلباچو مالتنا مچو الفلق ما تبلو اسو يچو انانت ادلاچو مچوت اسو بسور صلوت يوتاچون يبلا قدسناچون يبلا بركاتاچون يبلا በአደባባይ ተጋልጦ መሄድ አለበት ውርደት ያሳየ በእናንተ እናንተን በአደባባይ አይደል እንዲያዋረዳችሁ በድህነት በጉስቁልና ባለመሳካት ተዋርዶ ይውጣ ዛሬ በጌታ በኢየሱስ ስም ለቃቲድ አሜን ሄዳውን በኢየሱስ ስም አሜን ውጣ በኢየሱስ ስም በመንፈስ ቅዱስ አይን ውጣ በኢየሱስ ስም ህይወቷ ለቀሂድ ውጣ በኢየሱስ ስም ውጣ በኢየሱስ ስም ውጣ በኢየሱስ ስም ሂድ በኢየሱስ ስም ነጻነቷን እና ውጃለን በመንፈስ ቅዱስ እሳት በጌታ በኢየሱስ ስም ውጣ በኢየሱስ ስም ውጣ ሆን በኢየሱስ ስም ስልጣን ልቀቅና ሂድ ሂድ በኢየሱስ ስም ساعت درسوال تدبك امنورات شلم كذي بوهالا هيل با يسوسم قتل قتل هيل با يسوسم يوتانو قديتانو ودا با يسوسم ودا با يسوسم سلطان هيل با يسوسم سلطان ودا با يسوسم ودا با يسوسم ودا با يسوسم ودا با يسوسم با يسوسم سلطان بل هيد هيد قتلوا تابا يسوس سم هيد با يسوس سم قتل قتل هيد زي ودني ውጣ በኢየሱስ ስም ውጣ በኢየሱስ ስም ተደብቀል ታመልጣት ይችላል ምንም መንፈስ ከናንተ ውስጥ ተደብቆ ያመልጥም አሜን ብታስወጡት ይሻላል ውጣ በሉት በጌታ በኢየሱስ ስም ውጣ በኢየሱስ ስም ነፍሰ ገዳይ ውጣ ጭንገፋ ኃይል ውጣ በኢየሱስ ስም ውጣ በኢየሱስ ስም አስወጣው ዛሬ ውጣ በኢየሱስ ስም ስልጣን ውጣ በኢየሱስ ስም ነፍሰ ገዳይ መግደል አትችልም የመግደል ተልኮ ፈርሷል በኢየሱስ ስም ስልጣን ሂዳውን በኢየሱስ ስም ውጣ ውጣ በኢየሱስ ስም ስልጣን በል በል ቀጥል ቀጥል ሂድ ሂድ ውጣ በኢየሱስ ስም ሂድ በኢየሱስ ስም ለረዳን እንዲላቆመን
በየለቱ ለሚመራን ለሚመራን ነፍሳችንን እያፈሰስን እያፈሰስን ከእግሮቹ ስር እንሰግዳለን እንሰግዳለን እሱ ስለኔ ያስባልና ያስባልና ተራራውን ሜዳ አድርጓልና አድርጓልና እሱ ስለኛ ያስባልና ያስባልና ተራራውን ሜዳ አድርጓልና ኦ ዛሬ ማምነዋለሁ ነገ ማምነዋለሁ ዘላለም አምነዋለሁ ዛሬ ማምነዋለሁ ነገ ማምነዋለሁ ዘላለም አምነዋለሁ ዛሬ አልፈልግም አው አልፈልጋችሁ ለምን ታስጠልኝ ያላችሁ እኛ በጣም እኔ አው ምን ያህል አስጠልሃለሁ አላቅ እ ብዙ በጣም ብዙ አስጠልሃለሁ በጣም ለምን በቃ አልፈልግም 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 ምን ታያለህ እኔ እናንተ አልፈልጋችሁም አልፈልግም የኔ ነች ያንተ ናት የኔ ንብረት ነች ማን ሰጠ ማን ንብረት አድርጎ ሰጠ አያቷ አያቷ ጓደኞቿ አው ሰጥተውሃል ሰጡኝ ሰጡኝ ስጦታ አርጎ ሰጡኝ በምን ሰጡ በጣም ነው ወዳጁ እነሱን በዝማ አንዴ ያሰድባት አንዴ ድግምት ድግምት አለብኝ ድግምት በቃ በድግምት ኩላሊቷን ብልት እንክታርጌ አሁን ደሞ ልቧን ይቀረኝ ልቧን ይቀረኝ ልቧን ይቀረ ከዛ ደሞ ግፊት ነው ብዬ በቃ እድሜዋ ስንት ነው 17 17 ታመቷ ነው 17 ምን ያህል ጊዜ ሆነ ከሷ ጋር ያኔ መጠቀም ነበርች ከሷ ጋር ምን ያህል ጊዜ ሆነ ከናቷ ጋር በስማ ምን ያህል ጊዜ ሆነ ከሷ ጋር ከሷ ጋር ምን ያህል ጊዜ ምን ያህል ጊዜ ሆነ ከሷ ጋር በጣም ብዙ ጊዜ በጣም ብዙ ምን ያህል ጊዜ ቆየህ በሷ ውስጥ እኔና እናቷ መቼ ነው እናቷ አይሰጠች እናቷ ልጅም አይሰጠችኝ ማን ነው የሰጠ እናቷ መዝጋቤን ተወዳለች እሷን ማን የሰጠው ጉልጉይ ለብለው ነበር ማን የሰጠው ለብለው ነበር አያቶቿ አያቶቿ አው የእናቷ ስንት ነው አሁን እሷስ እኔ ስንት ነው ድግምት እሺ ድግምት እሺ እርግማን እሺ እርግማን እሺ እርግማን እቅላላ ስንት ናችሁ በጣም ብዙ ነኝ ስንት ናችሁ በጣም ብዙ ቀጥሎ አሁን ወጣ ወይኔ ችልጅ ልቀቅና ሂድ አንተ አይደለችም ኪዳውን ቀጥል ተንበርከክ እሺ ተንበርከክ እሺ አንድ እጅ ወደ ላይ እጅ ወደ ላይ ማን ነው ስማች ልጅ በጸሎት እ በጸሎት ከዚህ ሰዓት ጀምሮ በል ከዚህ ሰዓት ጀምሮ በጸሎት ለቅቂያት ይሄዳለሁ ለቅቂያት ይሄዳለሁ ተመልሼ አልገባም ተመልሼ አልገባም ቀጥል ይዳው እሺ ሂድ አንድ ቀጥል የመጨረሻ ሂድ ሂድ በኢየሱስ ስም ቀጥል ነጻሁኝ አሜን በኢየሱስ ስም ተነሽ ተነሽ በጌታ በኢየሱስ ስም ዛሬ ነጻነታችሁ ታውጃል ምንድን አንተስ እ ገላ ከየት የመጣህ ነህ? በመሽታ ነው መከለ ከየት ነው መጣህ አንተ? ከየት መጣህ?
كيف نمتها؟ كتلكو كتلكو ما أنت بالالة ما أنت بالالة كاكاي كاكاي ما أنت بالالة كاكاي كاتلينا ما أنت بالالة سيطانين ما أنت بالالة سيطان كتلكو نمتها سنتنك سنتنك بزورين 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 بزورنا شو كتل وتاهون وتاهون كتل بيت سبوق جالس بتبات كوم وتا سرا فرسوال بي يسوس سم كتل وتا شو وتعلو كتل وتعلو وتا يمتش عرشا بيسوس سم آمين بيسوس سم كل بيسوس سم ودا بيسوس سم قتلوا دا بمنفس قدسات كل بيسوس سم ودا بيسوس سم سلطان قتل غزي ابقطوال هل بيسوس سم هل بيسوس سم هل بيسوس سم هل بيسوس سم قتل يا مجرشا بيسوس ودا بيسوس سم ودا بيسوس سم هل بيسوس سم ودا بيسوس سم نصحوني هل بيسوس سم ودا بيسوس سم سلطان ودا بيسوس سم ودا بيسوس سم نصانت وانا وجه كسوا قاعد قتلهم كذي ساعه جمره بدبك منورات شلم هيل بيسوس سم بيتو اللي تبتن يوت اكفو ودا بيسوس سم سلطان ودا بيسوس سم ودا بيسوس سم سلطان لمن تفاتت الله؟ أيودم. أيودم. لمن؟ أيودم. مكنيات. أيودم. مكنيات. أيودم. مكنيات. أطلت الله. أطلت الله. أبتو الله. أدمت بالله. بالوان. أدمت بالله. بالوان. أدمت بالله. أدمت بالله. أدمت بالله. اللقب. اللقب. من أفشت ملايات لزاسي سارة لزينة سنتونا نو صوصت يا الله عون سنتنا قابل تشيني يا دبر برانتا نبو بينو أبنتنا اللو نجو جوال بالو أبنتنا اللو تدارو أبنتنا اللو دبنتمو اللو እንዴ ታርገ መደበደበው እደበደበው እንዴ ታርገ ያስጥላኛል ሳይው ያስጥላኛል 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 ጠሏለሁ አንተ ምንድነህ አንተ ምንድነህ ጠሏለሁ ስማ አንተ ምንድነህ ምንድነህ አንተ ድግምት ድግምት ድግምት
تدارا لما بتني جبهاو او بتنا الله بيتنا الشطات الله لجو جان بتنا الله ايه نو حساب ترغاغا ايه نو حساب او سنتو ننه الله سوست اون دكنت اشي متت اشي تقولا اشي بسموا انا يتدغمو سنتناچو تقلالا بذاتاچو سنت على سنت سراويتنا አንድ ሺህ ነህ ዛሬ አንድ ሺህ ነን እረኛዋ ኢየሱስ ክርስቶስ መጥቷል ለቀቴ ይዳለ ይሄን ትዳር እቺ ልጅ በጌታ በኢየሱስ ስም ለቀቴ ይዳለ አሁን ድግምት ጥንቆላ ማርች ስራችሁን ሁሉ በኢየሱስ ደም አፈረስ በኢየሱስ ደም ድግምታችሁን ሁሉ አፈረስ በኢየሱስ ደም በስማይ ተደረገ ድግምትን ሁሉ አፈረስ ፍረስ በኢየሱስ ደም በኢየሱስ ደም ነጻቱናው ከኢየሱስ ደም የተነሳ አርነቷን አወጭኩኝ በኢየሱስ ደም ትዳሯን አስፈታው አንተ ደጋሚ የድግምት መንፈስ በጌታ በኢየሱስ ደም ስራን ሁሉ አፈረስ ሄዳን በኢየሱስ ስም ድግምት ነጻሁኝ ለዘላለም